ሳምንታዊ የግዞ ፕሮግራማችን ዱካ ተጀምሯል። ከአዲስ አበባ ቴሌቪዥን ታዲያ ዱካችን ዛሬ በመዲናችን አዲስ አበባ አንድ ቦታ ይጃችሁ መጥቻለሁ። አንድ ቀን ከአርሶ አደር ጋር እናሳልፋለን። ምን ይመስላል የሚለውን እንግዲህ አዲስ የሆነ ለኔ ልምምድ ነው የሚሆነው። አጠቃላይ ግብርናን እንመለከታለን፣ እንስሳት እርባታንም በዛው ለማየት ሞክራለሁ። አንድ ቀናችን እናሳልፋለን። መልካም ቆይታ። ሀኒ አበበ ነኝ። ስጥልኝ ሰላም። እንደምን አለ? ሰላም ነው? እግዚአብሔር ይመስገን። ሁሉ ሰላም? እንኳን ደህና ቆይተን። አለሁ ይመስገን። ያው አበራ በየነ እባላለሁ። እንኳን ደህና መጣሽ። እንኳን ደህና ቆያችሁ። እንደ እግዚአብሔር ፍቃድ ያው አሁን ስራ የምንጀምርበት ሰዓት ነው። ስለዚህ አብረሽን እኛ አይጎድም ነው። አንቺ የሞላሽ የተሳሳት ሲሆን እየነገርንሽ ግብርና ትጀምሪያለሽ ማለት ነው። ደስ ይለኛል። ምንድን ነው የሚጠበቅብኝ? መጀመሪያ ያው ወደ ውስጥ ከመግባታችን በፊት ያው አልባሳት፣ ጫማ መቀየር ያስፈልጋል። ፕላስቲክ ጫማ ወይም ቦት ጫማ ጋውን ትለብሻለሽ። ከዛ በኋላ በየቦታው ይሄም እንግዲህ ያለውን ነገር እየተማርሽ እየሰራን በጋራ ለሚያዩ ሰዎች የተሻለ ልምድ የሚቀስሙበት ላንቺም ደግሞ የተሻለ ስራ የምትቀይሪበት ቀን ይሆንልሻል ብዬ ገምታለሁ። ስለዚህ ለመሄድ ዝግጁ ነን? መልካም። ያው ዝግጁ ነን። ያው ይሄ አሁን የምንጠቀምበት እንደ ቢሮም ወደ ፋርም ውስጥ ከመግባት በፊት ደግሞ አሁን አንዳንድ ነገሮች ለምሳሌ ያው ይሄ መሶብ የሌማት ትሩፋትን መገለጫ ወይ ደግሞ የሌማት ትሩፋት እንደ ሎጎ ነው የሚታየው። እዚህ ውስጥ ያው ሙሉ ነገሮች ይኖራሉ። እሱም በኋላ እናያለን። ሌላ ምንድነው አሁን ወደ ውስጥ ከመግባት በፊት ለምሳሌ ዶሮ ለመመገብ ማንም ሰው መጥቶ እዚህ ጋር አርሶ አደር ሊሆን ይችላል፣ የከተማ ሰው ሊሆን ይችላል፣ ህጻናት ሊሆኑ ይችላሉ። ስለ ዶሮ መመገቢያ በእንደዚህ አይነት ሁኔታ ስልጠና መስጠት ይቻላል። የመኖ ማቅረቢያ ነው ይሄ መኖ ማቅረቢያ ነው። ተጨማሪ ደግሞ ውስጥም ስትገቢ ብር እንዳይልሽ፣ ተጨማሪ ደግሞ አሁን ይሄ የውሃ መጠጫ ነው፣ የዶሮዎቹ ውሃ መጠጫ ነው። ውስጥ ነው ውሃ የሚገባው? አዎ፣ ይሞላል፣ ይገደናል። ከዛ በኋላ እንዲህ ከተከደነ በኋላ ይሄዳል። ተጨማሪ ዶሮ ከአንድ ቦታ ወደ አንድ ቦታ ማንቀሳቀስ ቢኖር በዚህ አይነት መሳሪያ ዶሮን አሁን በሰሌን በኬሻ ሳይሆን በሰለጠነ መንገድ በእንደዚህ በቦክሳ ዶሮን አድርገን ለገበያ ማቅረብ፣ ወደ ቄራ የሚሄዱ ከሆነ ወደ ቄራ፣ ከአንድ እርባታ ወደ አንድ እርባታ የሚቀየሩ ከሆነ ማቀየብ። ተጨማሪ ደግሞ ይሄ አሁን የዶሮ ቤት አካባቢ ሳኒታይዘር ወይ ደግሞ ኬሚካል መርጫ ነው፣ በተለምዶ የአረም መድኃኒት መርጫ ይባላል። ይህንንም መሳሪያ የምንጠቀምበት ጊዜ ይኖራል። ለዶሮች ደግሞ በየጊዜው የሚሰጡ አሁን ቫይታሚኖች ናቸው። እነኚህ ነገሮች ለዶሮች ይሰጣሉ። ከምግባቸው ጋር ማለት ነው? ከምግብ ጋር ተበጥብጦ ከውሃ ጋር አለ። ከምግባቸው ጋር ደግሞ ተዋህዶም ይሰጣል። ልክ እንደዚህ አይነት ነገሮች አንደኛ ለሚመጣ ሰው ቢሮአችንን ወይ ደግሞ ይሄን ቦታ የምንጠቀመው አዌር ማድረጊያ ነው። ሰዎች ተረድተው ወደ እሱ ገብቶን በደንብ እንዲመለከቱ፣ ይሄን ስራ መስራት ቢፈልጉ ደግሞ ሞር እንደ ስልጠናም የምንሰጥበት ማዕከል ነው ማለት ነው። እነኚህ እንቁላሎች ያ የመጀመሪያ ገና ሲፈለፈል ወይ ደግሞ የቄብ ዶሮ ሲጀምሩ እንደዚህ የሚያ ገና የመጀመሪያ ሲጥሉ ማለት ነው። እንግዲህ አሁን አይተን ወጥተናል። ቀጥታ ውሏችን የሚጀምረው ከዶሮች ቤት ነው። ለዶሮች ቤት መኖ መሰጠቱን፣ እንቁላል መሰብሰቡን፣ ተጨማሪ ደግሞ የውሃ መጫውን ሙሉ ለሙሉ ውሏችን ስራ ከዛ ይጀምራል። ወደ ዶሮ ቤት እንሄዳለን ማለት ነው። ዶሮ ምንድን ነው? እንክብካቤ ይፈልጋል። በደንብ ረገጩ። ያው ይሄ በደንብ ሳይፈገሩ ነው፣ ምንም አይነት ኮንታሚኔሽን ወደ ዶሮ ቤት እንዳይገባ። ጤናማ ዶሮዎችን የሚደረግ ቦታ ነው። ከዚህ በኋላ የዶሮ እርባታ ቦታ ነው። ይህም ቦታ ያው በጥንቃቄ መያዝ ያስፈልጋል። ስራው በጣም ቀላል ነው፣ ግን ካከበር ነው በጣም ከባድ ነው። ያለንበት እንግዲህ ሰፊ የዶሮ እርባታ ያለበት ቦታ ነው። ይህን ሰፊ የዶሮ እርባታ ያለበት ቦታ ወደ ውስጥ ከመግባታችን በፊት እንደሚታየው ልብሳችን ለብሰናል፣ ኮፍያ አድርገናል፣ ጫማችን ሁሉ ነገር ተቀይሯል። ስለዚህ ያለንን ጥንቃቄ በማድረግ በእግር ሳንረግጣቸው ያለንን ነገር ውስጥ ገብተን እንቁላል መልቀም፣ ውሃ ማጠጣት፣ መኖ መስጠትን በተግባራዊነት እናሳይሻለን። አብረን እንሰራለን ማለት ነው። ደስ ይለኛል። ምን እንደሚመስሉ ድምጻቸው ዜመኞች ናቸው። የሚገርሙ እየዘፈኑ ሁሉ ነው የሚመስለው። እንገባለን። ሽ
ላቸው እሺ እሺ እዚህ ይችላል ጠምቷቸዋል ማለት ነው እስኪ እስኪ ቆንጆዬ ፑሽ አሁን ደግሞ ልናበላቸው ነው እንዴት እንደሚሄድ አላውቅም ልምጣ እሺ ኦ ዋናው ላይ ነው የሚጨመረው መሃል ላይ ይሸራተትላቸዋል ተርባችሁ ነው አረ ኩኩ ተይ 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 ኑሽ ያው እኔ ለመጀመሪያ ጊዜ ነው እንደዚህ በዶሮ ተከብቤ ሳሳለሁ እግሬ ሊበሉኝ ነው አሁን ይሄ ቁርሳቸው ነው ማለት ነው አሁን ይሄ ቁርስ ነው በቀን ስንቴ ነው እንደዚህ የሚሰጣቸው ስንት ሰዓት ጠዋት ይመገባሉ እሺ ምሳ ሰዓት ይመገባሉ ማታ ይመገባሉ በቀን 120 ግራም አንድ ዶሮ ትመገባለች 120 ግራም አዎ 120 ግራም እዚህ ላይ ስላሉ ካልኩሌት ተደርጎ 120 ግራም ዶሮ ለአንድ ዶሮ 120 ግራም መኖ ይሰጣቸዋል ማለት ነው አሁን ደግሞ እንቁላሎቹን ልለቅም ነው ኩኩ እስኪ እኔ ቆንጆ እሺ ኩኩ እየዞር ባይ አንዴ ከሌሉ ያው ኖ ኖ ውጡ እስኪ አይነኩሽም ዝም ብለሽ የዶሮ ቤቱ ነው እንግዲህ ይህን ይመስላል ይሄ እንግዲህ በየቀኑ የምታደርጉት ተግባር ነው ማለት ነው ሁሌ በየቀኑ የሚሰራ ስራ ነው ውጡ እስኪ ውይ አደከምሽ አይዞሽ እየጣለሽ ነው እንዴ በስመ አብ ትኩስነቱ ይሞቃል የለት ተለት ስራሽ ምን እንደሆነ ትነግሪኛለሽ? አንቺ ስሜ ዘውድነሽ ይባላል። ስራዬ የዶሮ መንከባከብ ነው። እና ስራው ቆንጆ ነው ጥሩ ነው። አዎ። ሁሉም ሰው እንዲሰራ እንዲመኝ ፈልጋለሁ። እኔ በዚህ ነው እየሰራሁ ተዳደረው። እኔም ወደፊት ሰርቼ ገንዘብም ይዤ ይሄ ስራ እንድሰራ ፈልጋለሁ። ጠዋት እንደተነሳሁ 12 ሰዓት ምግብ ሰጣቸዋለሁ። ምግብ ሰጣቸዋለሁ ከዛ ቀጥሎ ውሃ ሰጣቸዋለሁ። ከዛ ቀጥሎ ደግሞ እንቁላል ይለቀማል። ምሳ ሰዓት እስከሚደርስ ድረስ እንቁላል ይለቀማል። ይሄ ነው። ከሰዓት ይጥሉ? ይጥላሉ። እስከ ምሳ ሰዓት ይለቀማል። ከዛ ደግሞ ምሳ ሰጣቸው ከዛ በኋላም ይለቀማል። አዎ። እስከ ረማህ ድረስ ይለቀማል። በቀን ምን ያህል እንቁላል ትለቅሚያለሽ? አሁን እዚህ ውስጥ ያለው 3000 ዶሮ ነው ያለው። አዎ። 3000 ዶሮ ነው ያለው። እስከ 2900 ትላሉ። ጅገር ገመሰግናለሁ። እኔ ብዙ ስራ የሚጠብቀኝ ይመስለኛል። ጉብኝቴን እቀጥላለሁ። አመሰግናለሁ። አመሰግናለሁ። ነኩኩ ቻው በቃ ቻው ቻው እንግዲህ የዶሮ ቤት ሁሉአችን ነው ይሄን ይመስላል እንዴት አየሽ በጣም አርካሚ ነው ትንሽ ፈታኝም ነው ያው እንደምሰማው ድምጼንም ቀይሮታል ነው ያው ይሄ አሁን ያየነው የዶሮ እርባታ ወይ ደግሞ ገልፈን የምግብ የሰጠንበት ወይ የሰጠንበት እንቁላል የለቀምንበት አንደኛ ለኛ እንደ ስራ ነው ከባድ አይደለም
ከባድ ማለት ስራ ፈቶ መቀመጥ ብቻ ነው። ስለዚህ ለሀገር የምትፈልገውን ምርት ማምረት ደግሞ ውጤታማ ያደርጋል። ያለነው ያው የምግብ ኢንዱስትሪን የሚያክል የዶሮ እንቁላል ማግኘትን የዶሮ ስጋ ማግኘትን እጥረት በቅርብ ጊዜ የምንሰማው የነበረ ነው። አሁን ግን ሌማ ቱርፋ ከተጀመረ በኋላ መንግስትም የተለያዩ ድጋፎችን በማድረግ ወደዚህ ስራ ሰዎች ገብተው እንዲሰሩ ጥረት ይደረጋል። ግን አሁንም ገና ይቀርዋል። ስለዚህ ሴቶቻችን አገር ለቀው ወደ አረብ ሀገር የሚሄዱ ብዙ ሰዎች ስራ የለኝም ብለው ተቀምጠው ቁጭ የሚሉ ሰዎች ከዚህ ሊማሩ የሚገባው ነገር ምንድነው? ይሄ ዘመናዊ የዶሮ እርባታ አለ፣ ባህላዊ የዶሮ እርባታ አለ። ትንሽ ደግሞ ባለን ነገር ደግሞ አንድ ቦታ ላይ ዶሮ ሰብሰብ አድርጎ ቴክኖሎጂ ተጠቅሞ መስራት ደግሞ ውጤታማ እንደሚያደርግ ያው እንዳየሽው ነው። ስለዚህ አሁን ዛሬ ውሏችን ትልቁ ነገር ሊወስድ የሚችለው በአርሶ አደር ቤት 5 ዶሮ 10 ዶሮ ብቻ ሳይሆን 100 ዶሮ 200 ዶሮ በቀላል በትንሽ ቦታ ላይ በቆቆሮ ቤት ሰርቶ በትንሽ ቦታ ላይ እየሰሩ እርባታን ወይ ደግሞ ምርታማነትን ከራስ አልፎ ለሌላው መትረፍንም ይቻላል የሚል ሐሳብ አለኝ እኔ። ጥሩ ትምህርት ወስጄበታለሁ። ቀጣይ ወዴት ነው የምንሄደው? ቀጣይ እንግዲህ ያው አሁን ወቅቱ ዝናብም ስለሚሆን ወደ ችግኝ ተከላ እንሂድና የጓሮ አትክልት እንዴት ይሰራል? የጓሮ አትክልት በአዲስ አበባ ከተማ ውስጥ በነፋስ ስልክ ላፍቶ ምን ይመስላል የሚለው አብረን እንከታተላለን። እንሂድ አብረን እናያለን። እሺ እናመሰግናለን። ደሞ ያረምን ነው ያለ ነው። እንግዲህ ዛሬ ግብርና ላይ ነው ቆይታ ምናደርገው ብለናል። እስኪ ሙሉ ስምህን አስተዋውቀኝ። ወልዴ ባላና። ወልዴማ? ወልዴ ካሴ። ለምንድን ነው የምናዘጋጀው ይሄን? አረም ያረምን ያለ ነው አሁን። እሺ። ያሁን ሰላጣ ነው። እሺ። ለምግብ ምናምን ይሸጣል። አሁን ደግሞ ደሞ እንዘራለን። አሁን ያረምን ያለ ነው እንዳያበላሽብን ነው። አሁን ቀጣይ ደሞ ተወጣን እናረማለን። በየስንት ጊዜ ነው የሚታረመው? ያን በሳምንት በ15 ቀን እናረማለን። አሃ ምንም አይነት ሌላ እኩይ ነገር መብቀል የለበትም ከስሩ ማለት ነው። ከስሩ ንጹህ መሆን አለበት። እንዳይሻማው ነው ምግብ? አዎ። ማዳበሪያ ምናምን ሲሰጠው አረሙ እንዳይወጣ ስለሚወጣ ሰላጣው እንዳይጎዳ ነው እናረማው። አሁን ከሰላጣው በፊት ምንድን ነበር ተዘርቶበት የነበረው? ቲማቲም ተዘርቷል፣ ጎመንም ተዘርቷል። እሺ። አሁን ደግሞ ይሄ ሰላጣ ተካል። አሁን ሰላጣው ለምን ያህል ጊዜ ይቆያል? በቃ ሁለት ወር ይቆያል። ከዛ በኋላ ይቀየራል? ደሞ ተጋ ሌላ እንቀይራለን። እሺ። ሌላ ነገር እንተካላለን ማለት ነው። ምን ከሰላጣ በኋላ ምን መሆን ይችላል? ምንም ችግር የለውም። ያፈሩ ይፈልፉን ቲማቲም ታረግን ቲማቲም ሽንኩርትም ተሆነ ሽንኩርትም የፈለግነውን ነገር እናረጋለን። ደስ ያለን ሲህ ፍላጎት ነው። ስንት ሆናችሁ ነው አሁን ይሄንን አረም የምታረሙት? ያው የምናረመው አስፈለ 10 ምን ሆናለ? አንዳንዴም 15 ምን ሆናለ? እዛ የሚያልቅ ተሆነ 5ም ይሆን ነው የምናረመው። ብዙ ጊዜ እንዲህ አይነት የግብርና ስራ ሲሰራ የጋራ መዝሙሮች ወይ ደግሞ ዘፈኖች ይዘፈናሉ። እናንተ ምን እያላችሁ ነው የምትሰሩት? ያው እኛ እየተጫወት ነው፣ እያወራን እያዋጋን ምናምን እያልን ነው የምንሰራው። ዜማ የላችሁም? የጋራ አብረን የምንለው አግዛችኋለሁ እኔ እንሞክራለን። እስኪ ሞክሩ። በለው አረቦራ አረቦራ። እንዲህ በሚያምር መልኩ ገበያ ላይ የምንመለከተው ቤታችን ወስደን አጣፍጠን የምንሰራው ሰላጣን ነው የምንመለከተው። ይህ ሰላጣ ታዲያ በነጻነት እንዲያድግ አረሙ መታረም አለበት። በየ15 ቀን አንዴ በእንዲህ አይነት መልኩ በጋራ ሆነው ያርማሉ። እኔም የተወሰነውን እያገዝኳቸውን ያለሁት ምን እንደሚመስል በዛው ፈተናውን ልጋፈጥ ብዬ ነው። ዱካችን ይቀጥላል። መልካም ቆይታ። እስኪ ሙሉ ስምሽን አስተዋውቂኝ። አበራሽ። አበራሽ ማ? ሀሰን። አሁን ወደ የት ነው እየሄድን ያለ ነው? ምን ልናደርግ ነው? ወደ ቆስጣ ለቀማ ነው። ቆስጣዬ ይሄ ነው። እንዴት ነው የምናደርገው? ይሄው እንደዚህ ነው የሚለቀመው ማለት ነው። እስኪ አሳይኝና። እሺ። አሃ ታሽታችሁ ማለት ነው። እንደዚህ። እሺ። እንደዚህ ነው የምትለቀመው ወደ ጎን። እሺ። እንደዚህ ሙሉን ሳይሆን የተወሰኑትን ነው የምናነሳለት። አዎ፣ የተወሰነ ነው ይቀራል። አዎ
ነው በድጋሚው ይወጣል። አሃ ጥንቃቄ ፈልጋል ከታች እንዳይገነጠል። አሃ ቻናት ሙሉ እንዳትነሳ። አሃ በስንት ቀን አሁን ይሄ እንደዚህ ሊደረጋል? ይሄ ምንም ለመልቀም አሁን ዛሬ ነው የጀመረው። አሁን ዳያል ዛሬው ነው ያልቀ ነው። አሁን ብዙም የለው ባለፈው ደና ይዞ ነበር። አሁን አልያዘም። ስላልያዘ አሁን እንዴ ነው በቃ ይሄው የሚነሳ። ስለዚህ አሁን አንቺ ከዚህ የለቀምሽውን ቆስጣ ከዛ ወዴት ነው ወስደሽ የምትሸጪው? ጋርመንት እዚህ አትከታ አትክልት ተራ ገበያ ላይ ስንት ነው አሁን? ይሄ በእስር ነው ወይስ በእንዴት ነው የሚሸጠው? እኛ በጅምላ ምን እንሸጣለን? ጅምላ ነው ብዛተኛ ምን እንሸጣው? አሃ ችርቻሮ ያው 25ም 30ም እየተሸጠ ነው። ውሃ እንደዚህ ስለሚይዘው ያው እንትን እየተቃጠለ ነው። አሃ ብዙ ውሃ አይፈልግም? አዎ ውሃ አይፈልግም። በጣም አስቸጋሪ ነው። የሚገርመው ያስቸግራል አይደል? እንደዚህ ግንጥል ካላለ ጥሩ አይሆንም። እንደዚህ ግንጥል ብላ መውጣት አለባት ከታቹ። አሃ አጨንዳ አጨንዳ አድርጌዋለሁ። እንግዲህ ልጆችንም በዚህ ነው የምታስተዳድሪው? አዎ። ስንት ልጅ አለሽ? አንድ ነው። አንድ ልጅ አለሽ? ተማሪ ነው? አዎ። ስንተኛ ክፍል? አራተኛ። አራተኛ ክፍል። አዎ። ገበያውስ ምን ይመስላል ዘንድሮ የክረምት ገበያ? በሳምንት አልወጣሁም አልነበረ። በሳምንት ስንት ቀን ትመጫለሽ አሁን እዚህ? በሳምንት ያው ቶሎ ቶሎ ይዘማ በሳምንቱ ነው የሚይዘው። በሳምንቱ ነው የሚይዘው። ስለዚህ በሳምንት አንድ ቀን እዚህ ትመጫለሽ፣ ከዛ በጅምላ ያሹን ይዘሽ ወደ ማከፋፈሉ ትሄጃለሽ ማለት ነው። ደስ ይላል። ስለዚህ አሁን ወደዛ እንሂድ። እሺ በቀን ግን አሁን ጧት ተነስተሽ እስከ ማታ ምን እያረግሽ ትያለሽ? ያው ይሄንን እናቀማለሁ። እሺ እሄዳለሁ፣ አስቀምጣለሁ፣ ይሄን አጥባለሁ። እንደገና ለነገ ነው አሁን ይሄ የሚሸጠው ማለት ነው። ዛሬ አይደለም። አሃ ይሄ አሁን ዛሬ አትሸጠም። አይጠወልግም? አይጠወልግም። አዎ ይታጠባል። እሺ አይጠወልግ፣ ይታጠባል። ስለዚህ ነገ ጧት ነው በሌሊት ነገ የሚሸጠው ማለት ነው ወጥቼ። ስለዚህ ዛሬ አሁን የሚጠበቅብሽን ስራ ጨርሰሻል። ወደ ቤት ነው የምትገቢው? አዎ ወደ አትክልት ተራ ሄድና እዛው አስቀምጣለሁ። ነገ ሄጄ እሸጠዋለሁ። እጅግ አድርጌ አመሰግናለሁ። በጣም ደስ የሚል ስራ ነው። ልጅሽን እያስተማርሽ ደግሞ በዚሁ ስራ ላይ ነው እየተዳደርሽ ያለሽው። በጣም የምታኮሪ እናት ነሽ። እግዚአብሔር ያክብርልኝ። አመሰግናለሁ። ቴንክ ዩ። እሺ ከመተርተሩ ጀምሪሽ። ችግኛው ከመትከላችን በፊት መጀመሪያ ላስቲኩ ማስወገድ አለብን አይደል? እንዲበቅል። አሁን ያለንበት የክረምት ወቅት እንደሚታወቀው ለተከታታይ ዓመታት ኢትዮጵያ የአረንጓዴ አሻራ መርሃ ግብር እያኖረች እንደሆነ ይታወቃል። እኛም ዛሬ አሻራችን እናኖር ነው። አዎ እንግዲህ የመጣሽበትን ወቅት ደግሞ ችግኝ ማዘጋጅተናል። ብዙ ችግኝ ተከል ነው፣ ፍራፍሬዎች፣ ችግኝ ጥላ ዛፎችን አዘጋጅተናል። ስለዚህ ያው ቀድማችሁ ነው የቆፈራችሁት? ተዘጋጅቷል። ቀድሞ የተዘጋጀ ነው። አሁን መትከል ብቻ ነው። ያው አሻራሽን ስላኖርሽ እናመሰግናለን። የተላመደ ነው አይደል? ይሄ ምልስ ነው። አዎ ይሄ ምሳፈር ነው። ምንድን ነው የሚባለው ይሄ ችግኝ? ቁተር ብረሽ። ቁተር ብረሽ ይባላል። የውበት ነው። ስለዚህ አሁን በዚህ በኩል እርሻችን ስላለ ይሄ ደግሞ እንደ ጥበቃ እንዲሆን ማለት ነው። ይሄ አንድ ቦታው እንደ አጥር ይሆናል። ሁለተኛ ጥላ ዛፍ ይሆናል። ሰዎችም ሲሰሩ ይጠለሉበታል። ሀገራችንም ደግሞ ያው የአካባቢን ኦክሲጅን ይመረትበታል ማለት ነው። ያው አረንጓዴ አሻራ በልዩ መልክ የተተከለ ነው። ብዙ ዛፎች ተክለናል። ዘንድሮ ወደ 4000 የምግብና የጥላ ዛፎችን ለመትከል አቅደን እየተከልን ያለ ነው። ብዙ የወረዳው የክፍለ ከተማ አመራሮች መጥተው ችግኝ ተከላ አዘጋጅተዋል። የምትተክል ሀገርና የሚያጸና ትውልድ ለመፍጠር የራሳችንን አሻራ እያኖርን ያለ ነው። በጣም ደስ ይላል። ይኸው አሻራችን። ላስቲኩን ማንሳት አለብን አይደል? ተጨማሪ ለከብቶች ግብአት የሚሆን ከዚህ ተሰብስቦ የሚጣል ተረፈ ምርት እንደምታዩ አሁን እነኚህ ይሄ ለዶሮቹ ተከትፎ ይሄ አሁን እንደምታዩ ለዶሮቹ ይታጠብና ተከትፎ ደግሞ ለዶሮች መሰጠት ይችላል። ቫይታሚን ሲ ሰፖርት ያደርግላቸዋል። ስለዚህ ተረፈ ምርቱን ለከብቶች መልካም ጥሩ ነገሩን ደግሞ ለሰዎች እያረግን እንገኛለን። ያው ይሄ ይቀጥላል። በደንብ አሻሽለን አገራችንን
ከተማችንን በምግብ ዋስትና ለማረጋገጥ የሰንዴ ገበያዎች ላይ ይሄ ወጥቶ አሁን እዛ ነው የሚሸጠው። ስለዚህ በዚህ መንገድ እየሰራን እንገኛለን። በጣም ደስ ይላል። ቀጣይ ወዴት ነው ይዘኸኝ የምትሄደው? አሁን ቀጣይ እንግዲህ አሁን ወደ ወተት ስፍራ ነው። የወተት ላሞች አሉ። የወተት ላሞች የሚደረግላቸው እንክብካቤ፣ የመኑ፣ የወተት አለባ፣ እሱን ሁሉ ስራዎች አብረን እንቀጥላለን። እንሂድ። አመሰግናለሁ። እሺ። ነው ያው ምን ይደው እንግዲህ ቀጣይ ወደ ላሞች ወደሚገኙበት ነው። ለላሞች ያው ምሳሌ መስጠት ሳር ከዚህ ጭነን እንሄዳለን። ያው አንዱ ሏችን ይሄን ይችላል። እሺ። ስለዚህ ከዚህ ነው ምን ያህል መኖ ነው የሚያስፈልጋቸው? አንቺ ጋር አንድ ሁለት እሺ። አረባለሁ። ይሄን በቀን ስንቴ ነው ታረጉት? ይሄ አሁን ያው ሌላ መኖ አላቸው፣ የተመጣጠነ መኖ አላቸው። ግን ይሄን አሁን በመሃል ላይ ይሰጣቸዋል። ይሰጣቸዋል ማለት ነው። ቁርስ በልተዋል? አሁን ምሳ ነው። አሁን ምሳ ነው። ከምሳ ሰዓት በኋላ ደግሞ ውሃ ይጠጡና ያው ረፍት ያደርጋሉ። ሰፊ ረፍት ጊዜ ይኖራቸዋል። ከዛ ከሰዓትስ? ከሰዓት ደግሞ ከታለቡ በኋላ ልክ እንደዚሁ ምግብ ይሰጣቸዋል። የረፍት ቦታ የረፍት ጊዜያቸው ደስ በዛ ኒድሽ ፍሬን እንደሌለ መኪና ነው እየነዳ ያለው። ዝናብም እየመጣብን ነው። እንግዲህ የክረምት ወቅት ላይ ነን ያለ ነው እና ምሳ ግን ማብላት ግዴታ ስለሆነ ወደ ላሞቻችን እየሄደ ነው። ምሳ ደርሷል። እሺ፣ ጋሪያችን ይገባል ወይስ እዚህ ነው? አትቆጣማ? እሺ። ምን ያህል ላሞች ናቸው እዚህ ያሉት? እዚህ ያሉት አሁን ወደ 11 ናቸው። ያው የሚታለቡም አሉ፣ ሌሎችም አሉ። ይሄን አሁን ቦታቸው ላይ ነው የምናስቀምጥላቸው። ከነዚህ አሁን የወተት ላሞች ምን ያህል ወተት በቀን ይገኛል? እነኚህ አሁን የወተት ላሞች አሁን በቀን አማካይ 20 ሊትር አካባቢ ይገኛል። ወደ 7 ይታለባሉ። 140 ሊትር ወተት ይገኛል። እኛ ግን አሁን ፕላን አድርገን እየሰራን ያለ ነው ያቀድነው ከነሱ ቢያንስ በቀን 1000 ሊትር ወተት ከዚህ ግብስ ለማግኘት ነው። ያ ማለት አሁን አንደኛው ቤት ነው፣ ሁለተኛው ቤት አለ፣ ሶስተኛው ቤት አለ። እዚህ ወደ 60 የወተት ላሞችን ነው አስገብተን ለመስራት ዲዛይን ያደረግነው። በዛ ልክ የስራ እድልም ይፈጠራል። በዛ ልክ ደግሞ ሰፊ የወተት ሽያጭ ወይ ደግሞ የወተት አቅርቦት ሽፋናችን እናሟላለን። አሁን ሁለት ሱፕላይ ነው የምንሸጠው። እንዳልኩሽ 1000 ሊትር ብናመርት እሴትን መጨመር እንችላለን። አይ ማውጣት ቅቤ ማውጣት ላይ ያው ትንሽ የፋይናንስ እጥረት አለብን። እሱን ብቻ እገዛ ቢደረግልን አሁን በሚታየው መንገድ ሁለት ቤቶች ባዶ ናቸው። ተጨማሪ መስራት እንችላለን፣ ማሰራት እንችላለን፣ ለውጥ ማምጣት እንችላለን። የሌማ ትሩፋትን አረጋግጠናል ብለን እናምናለን። እና ለሚ ቦራ ስም አላቸው እንዴ? ስም አላቸው? ወጥቶላቸው አሀ፣ ከእጅ ነው እንዴ የሚፈልጉት? ይኸው ብቻ ዘነበ ነው። ጣሪያችን በደንብ ዝናቡን እያስተጋባ ነው። ክረምት ላይ ነን። ዛሬ አንድ ቀን ከአርሶ አደር ጋር እያሳለፍን ነው የምንገኘው። ወተት ላልብ ነው። እኔ በጣም ፈሪ ነኝ። ምን እንደማደርግ አላውቅም፣ ግን እሞክራለሁ።
የምትሰራው? እኔ ላም ማንከባከብና ወተት ማለት ነው። ከጠዋት ጀምሮ እስኪ ያለህን የስራ እንቅስቃሴ ምንድን ነው የሚለውን ንገረኝ። ስራ ከጠዋት ጀምሬ ጠዋት አሁን ማነው የምንበጠበጠ ያለ እሱም መልብጬ እሰጣለሁ። መጀመሪያ ግን ማለብ አለ። መጀመሪያ 11 ሰዓት እንዳባሉ፣ ከዛ በኋላ የእነሱን መግብ እንሰጣለን። ከዛ በኋላ በታችሁ ላይ እንዳይተኙ ቤቱን እንጠርጋለን። ምግባችሁን በየሰዓት እንሰጣለን። በቀን ስንት ጊዜ ነው የምታልቧቸው? ሁለት ጊዜ ነው። ሁለት ጊዜ ስንት ሰዓት ሰዓት? ጠዋት 11 ሰዓት ነው፣ ማታ ደግሞ ወደ 9 ሰዓት ወደ 9 ሰዓት አካባቢ። እንዲሁ አጠቃላይ ግን ላሞችን መንከባከብ ምን አይነት ስሜት ይሰጣል? ምክንያቱም በጣም የሚያሳዝኑ እንስሳ ይመስሉኛል ስንመለከታቸውም ጨዋዎች ናቸው። እና ምን ይመስላል ስራው? ያው ስራው እስከምን ለምድ ይደላል ነው እንጂ የለመች ከሆነ በጣም ደስ ይላል። እነሱን መንከባከብ በቃ ደስ ይላል። ሁሌም ስለምሰራ በጣም ደስ ይላል። ምን ያህል አመት ሆነ አንተ በዚህ ስራ ላይ? እኔ አሁን ወደ 8 ወር ሆኖ። 8 ወር። መልካም ቆይታ ይሁንልህ። ምሳቸውን አብልተናል፣ አላጓደልንማ። ቆንጆ ነው። እጅግ አድርጌ አመሰግናለሁ። ዛሬ በጣም ቆንጆ ቀን ነው እያሳለፍን ያለ ነው። አንድ ቀን ካርሶ አደር ጋር ብለን የጉዞ ፕሮግራማችን በደንብ የተፈተነበትን ቀን ያሳለፍነው። ክረምት ነው አሁን መለስ አለና አረፍ ብለን ቅድም ስናልብ የነበረው ወተት አሁን በብርጭቆ መጥቶልና ትኩስ ቆንጆ እዚሁ የታለበ ጤናማ የሆነ ወተት ደግሞ እየጠጣን እናወጋለን። በጣም ቆንጆ ቀን ያሳለፍኩት እንዲያውም ሲሄድ ሁሉ ሳስብ የነበረው እንዴት ይሆን ወደ ግብርና የገባው እያልኩኝ ነበር። እንዴት ነበር የጀመርከው? መልካም። ያው እኔ ትውልዴን የአርሶ አደር ልጅ ነኝ። ያው በመሀል መንግስት በነበረው ስርዓት ብዙ የእርሻ መሬቶች ሲወሰዱ ወደ ሌላ ስራ ገብተናል። በአጋጣሚ የጓሮ አትክልት ነበር መጀመሪያ የተጀመረው። ከአመት አንዴ ማምረት እሱን ትተን ተከታታይ ብለን በየቀኑ እየተሰራ ሲደርስ እየተሸጠ ተሽጦ ሲነሳ እየተዘራ እየተተከለ በዛ አይነት መንገድ ወደ እርሻ ገባን፣ ወደ ከተማ ግብርና ገባን። ከዛ በኋላ ደግሞ ስልጠናዎች ወስደናል። ከአንድ ሁለት ቦታ ስልጠና ወስደናል። ያ ስልጠና ምንድን ነው አገልግሎቱ እና የጠቀመን አጋጣሚ በዶሮ እርባታ፣ በወተት እርባታ፣ በወተት ላም እርባታ ላይ ስልጠና ወስደን ነበር። ያን ስልጠና እየወሰድንን መንግስት የሌማት ትሩፋት በከተማ በሚለው እሳቤ ላይ በሀገራችን በታወጀው መሰረት እኛ መስራት እንችላለን፣ ለውጥ ማምጣት እንችላለን። ይሄ በፊት በትንሽ የምንሰራው ስራ የነበረ ነው። አሁን ግን በደንብ በተደራጀ መንገድ መስራት እንችላለን ከሚል እሳቤ መጣ። ፍቃድ ካገኘን በኋላ በአንድ ወር ጊዜ ውስጥ ይሄን ግንባታ ገንብተን ወደ ስራ ገባል። አሁን አጠቃላይ ምን ያህል ሰራተኞች እዚህ ተቋም ላይ የስራ እድል ተፈጥሮላቸዋል? ወደ 16 ሰራተኛ ነው ያለን። 100% ስራችን ሲጠናቀቅ ግን 45 ሰራተኛ እዚህ ግቢ ውስጥ ስራ እድል ይፈጥራል። እንደ አርሶ አደር ሊያኮራን ይገባል። በተጨማሪ ደግሞ በቁጥር ሲወሰድ አሁን 10,000 ዶሮ ቢኖረን በቀን 8,000 እንቁላል ከዚህ ግቢ መሰብሰብ እንችላለን። አሁን ከ3,000 እስከ 2,800 አማካይ እየሰበሰብን እንገኛለን። እጅግ አድርጌ አመሰግናለሁ። መልካም ቆይታ ይሁንልህ። እሺ፣ መልካም ቀን። እሺ፣ ዱካ አንድ ቀን ከአርሶ አደር ጋር ብለን እጅግ ቆንጆ ቆይታ እናደረግን። ክረምቱን በማከለ መልኩ አረንጓዴ አሻራችንም አኖረናል። እንዲሁም ደግሞ ምን አይነት የከተማ ግብርና ሊመስል እንደሚችል በዛው ቀኔን የፈተንኩበት ጊዜ አሳልፍ ያለው ሳምንት በሌላ የጉዞ መዳረሻ ከእናንተ ጋር ቆይታ አድርጋለሁ። እኔ ሀኒ አበበ ነኝ። ዱካችን ለዛሬ አብቅቷል። መልካም ሳምንት ይሆንላችሁ።